ስሜ ዮሐና ይባላል እድሜ 13 ነው ላለፉት 6 አመታት የፕላን ኢንተርናሽናል ስፖንሰር ልጅ ነኝ የምኖረው ኢትዮጵያ ውስጥ ነው የትምህርት ቤት ምን ወደዳለሁ ዶክተር እሆናለሁ ከእኔ በፊት ባሉት አመታት ተማሪዎች ወላጆቻቸውን ሲያጡ የሰብል ለመቀጠል ትምርታቸውን አቋርጠዋል። አንዳንድ ህጻናት ወላጆቻቸውን ሊታከሙ በማይችሉ በሽታዎችና አንድገተኛ አደጋዎች ያጣሉ። ማህበረሰባችን በተሻለ ለውጥ ላይ ይገኛል። እኔ በመኖርበት አካባቢ ፕላን ይሄን የጤና ተቋም ገንብቷል። የስፖንሰር ህጻና በነጻ እንዲታከሙ አድርጓል። በተጨማሪ የሌሎች የማህበረሰብ ክፍሎች በቅናሽ ዋጋ እንዲታከሙ አድርጓል። በዚህ ምክንያት ወጣቶችና ህጻናት በዚህ ሁኔታ ጤናቸው ተጠብቆ ይኖራል። በኢትዮጵያ ውስጥ ስራ ማግኘት ከባድ ነው። ነገር ግን በፕላን ኢንተርናሽናል ድጋፍ ለአቅመ ደካማ ተማሪዎች በትምህርት ቤት ውስጥ እንዲቆዩ ስልጠና ይሰጣል። እንደ ኢሳያስ ያሉ ትምህርት ከጨረሱ በኋላ ስልጠና በመሰድ የራሳቸውን ምግብ ቤት ከፍተው ልጣፋጭ ምግቦችን ለማህበረሰቡ ያቀርባሉ። ታሪኬ ስላዳመጣችሁኝ አመሰግናለሁ። ባይ ባይ። ሃይ። እኔ ስሜ ይብሳል ይባላል። እኔ ደግሞ አፈወርቅ እባላለሁ። ይሄንን ቪዲዮ ከፕላን ኢንተርናሽናል ስልጠና ኮርስን በኋላ በሞባይላችን እየቀረጽ ነው። ባይ ባይ።